በሰሜን ኢትዮጵያ በነበረው ጦርነት ምክንያት በተፈጠረው ሰብአዊ ቀውስ ላይ ድጋፍ በማድረግ በጎ ስራውን አሃዱ ያለው አግማስ ኢትዮጵያ በጎ አድራጎት ድርጅት ከእለት ደራሽ ሰብአዊ ድጋፍና መልሶ ማቋቋም ባሻገር በርካታ ስራዎችን እየሰራሁ ነው ብሏል። አሁን ሀገራችን ያለችበት ሁኔታ ይሄ የጦርነት የድርቅ ሁኔታ እሱ ጋር ተያይዞ ደግሞ በጣም ብዙ ሰብአዊና ማህበራዊ ቀውሶች ተፈጥረዋል። ይህን ማህበራዊ ቀውስ ለመፍታት የሰብአዊ ቀውስ ለመፍታት ምንችለውን ያክል ይዘን ብንመጣ ከዚህ ደግሞ ከቀውስ ወጣ ብለን ልማት ላይ እድገት ላይ ሰላም ላይ ብንሰራ የበኩላችንን እኛም ለማህበረሰባችን የተሻለ ነገር ይዘን እንመጣለን ብለን አስበን እኔ የመጣ ነው። ስትራቴጂክ እቅዳችን የአምስት አመት ነው። በዚህ አምስት አመት ውስጥ በየዘርፉ ልማት ሊሰራ ይገባዋል ብለን በምናምንባቸው ዘርፎች የተለያዩ ዘርፎች አስቀምጠናል። የኖረው ማሻሻል ዘርፍ አለን፣ ኢመርጀንሲ ዘርፍ አለን፣ የጤና የትምህርት የግብርና ዘርፎች አሉን። በየዘርፉ ፓኬጆች አዘጋጅተንለታል። ድርጅቱ በትምህርት ቁሳቁስ ድጋፍና አቅም ግንባታ፣ በግብርና ልማት፣ በኑሮ ዘይቤ ማሻሻያ እንዲሁም በሰላም ግንባታና ግጭት አፈታት ላይ በሁሉም የኢትዮጵያ ክፍሎች ተዘዋውሮ ይሰራልም ነው የተባለው። እነዚህ አይነት ቀውሶች ህዝባችንን በአንድ የሚያምሱት ቤዝ ስለሌለን፣ ህዝቡ ቤዝ የለውም። አመት የሚበላውን ነው አመት የሚያመርተው፣ ነጋዴውም አካባቢ ያለው ዝቅተኛ ነዋሪውም። ስለዚህ መሰረቱ ላይ ብንሰራ፣ ልማት ላይ ብንሰራ፣ እድገት ላይ ብንሰራ እነዚህ ነገሮች ቶሎ ህዝቡን ወደ ታች አያንኮታኩቱትም፣ አያወርዱትም። ራሱን የተወሰነ ጠብቆ ማቆየት ይችላል። እንደ ሀገርም ለውጥ ማምጣት እንችላለን ብለን እናስባለን። አግማስን ስንመሰረት 3 ወር የሆነው እንጂ ሁላችንም ሌቭሉ የተለያየ አይነት ሁማኒቴሪያንም ባዩ ሲቪል ሶሳይቲ ኦርጋናይዜሽን ውስጥም ሲቪል ሰርቨንትም ሆኖ እየሰራ ዲፕሎማትም ሆኖ እየሰራ የነበረ ብዙ ሰው አለ መሀላችን እንደ ቲም ማለት ነው። እና ጥሩ ኮንትሪቢዩት እናደርጋለን ብለን እናስባለን። ይህ የበጎ አድራጎት ድርጅት የተሻለ ማህበረሰብና ምቹ የኑሮ ሁኔታን ለመፍጠር በጋራ እንደሚሰራ የተገለጸ ሲሆን የራሱ የሆኑ ፈንዶችን በማመቻቸትም ማህበረሰቡን በዘላቂነት ለመርዳት ብሎም ለውጥ ለማምጣት በሚያግዙት መንገዶች ሁሉ ይጓዛል ተብሏል። ብዙ ሜምበርሺፕ ፊ አለን፣ ሜምበሮች አሉን። በጣም ብዙ ሜምበር ለመሰብሰብ ጥረት እየተደረገ ነው። ሁለተኛው ደግሞ ኢንተርናሽናል ዶነሮች ጋር እየተጻጻፍን ነው። ብዙ ዓለም አቀፍ ተቋማት እንደዚህ እዚህ ላውንች ከማድረጋችን በፊት ብዙ ተቋማት ላይ ፕሮፖዛሎቻችንን አስገብተናል ተጋብዘን። እሱ አለ። ሌላው ደግሞ በመላው ዓለም ላይ የአግማስ ተወካዮችን እያቋቋምን ነው። አግማስ ኢትዮጵያ በጊዜያዊነት በጦርነቱ የተጎዱ ዜጎችን መልሶ በማቋቋምና የወደሙ ተቋማትን መልሶ በመገንባት እየሰራ እንደሚገኝም ነው ያስታወቀው።